አንድ ላይ እንድደሰታለን። እንደምንደሰት ደግሞ ምንም ጥርጥር የለኝም። ቤቶች ጥሩ ቤትን መገንባት የሚያምረው ከአረንጓዴ ውበት ጋር አንድ ላይ ነው። ለሀገራችን እንደም እኛ ካላለመን እኛ ካልታገልንላት እኛ ካልሰራን ማንም ልሰራላት አይችልም። ከተማ አስተዳደሩ ይሄንን ወስኖ ይሄንን አምኖ ተማምኖ እዚህ ላይ ምን ያህል ኢንቨስት ነው እያደረገ ያለው በሚል ያለውን አቅም በሙሉ በመጠቀም በመስጠት በባጀትም በሞራልም በምንም እየሰጠን እያበረታተን እኛም ደግሞ ደከመን ሰለቸን ሌት ቀን በሞራል እየሰራን ከባውዛ ከአምፖል ከእግረኛ ወፌ ከቴራዞ ከሸክል ከፋውንቴን ልዩ የሚያደርገው ነገር ከዚህ በፊት አንድ አይነት ተመሳሳይ የሆነ ግሪነሪ ነበር እንሰራ ነበር። ግሪነሪ ምን ማለት እንደሆነ ግሪነሪ ምንን ያካትታል የሚለውን ነገር ሙሉ በሙሉ ግሪነሪ አካቶ አንድም ሳይቀር ከባውዛ ከአምፖል ከእግረኛ ወፌ ከቴራዞ ከሸክ አጠቃላይ መተሳሰብ ያስፈልገናል። እርስ በራሳችን ተረዳተን ተደማምጠን ተደምረን አንድ ላይ የጋራ ሆነን አገራችን የበለጠ የተሻለች ደረጃ እንድናደርሳት እንድንለውጣት በዛው ጎን ለጎን ዞር ዞር ብሎ ቀኘት ብሎ አገራችን አቀማመጧ እንዴት ነው፣ አገራችን እንዴት እንደሆነች ይህንን ጎብኝቶ አይቶ ኢንቨስት ማድረግ የሚችልበት የፈለገበት የፍቅር ሀገር ስለሆነች መተሳሰብ፣ መፈቃቀር፣ መዋደድ ደስተኛ ማንም እርስ በራሱ ተዋዶ በፍቅር ህስት ሳይኖር ጭቅጭቅ ሳይኖር ንዝንዝ ሳይኖር አንዱ ለአንዱ ሚቀኛ ሳይኖር የሚኖርበት ሀገር ስለሆነ በመጣበት ሰዓት ላይ አርቡ ብሎ ተቀብለን በሀገራችን ላይ የተሻለ ኢንቨስት እንዲያደርጉ ሰላም ስላለ